አደጋ ስጋት ስራ አመራር ኮሚሽን በትግራይ ክልልና በቤንሻንጉል ጉሙዝ ክልል መተከል ዞን ተፈናቅለው አስቸኳይ ምግብ ነክና ምግብ ነክ ያልሆኑ ድጋፎች ለሚያስፈልጋቸው ዜጎች በሰላም ሚኒስቴር በሚመራው ያስቸኳይ ጊዜ ምላሽ ማስተባበሪያ የሚኒስትሮች ኮሚቴ አማካኝነት ድጋፎች እየተደረጉ ስለመሆኑ ተገልጿል። በዚህም በትግራይ ክልል ሲካሄድ ከነበረው የህግ ማስከበር ዘመቻ በፊትም እርዳታ ሲደረግላቸው የነበሩ ዜጎችን ጨምሮ ድጋፍ ለማድረግ እየተሰራ ስለመሆኑ ኮሚሽነሩ አቶ ምትኩ ካሳ ገልጸዋል። አሁን ባለን መረጃ መሰረት 1.8 ሚሊዮን ዜጎቻችን ናቸው እርዳታ የሚቀርብላቸው። እንግዲህ 1.8 ሚሊዮን ከህግ ማስከበር ዘመቻ በኋላ ያለ ቁጥር አይደለም፣ በፊትም የነበረ ነው። እንግዲህ 1.8 ሚሊዮኑ 1.1 ሚሊዮን የልማታዊ ሴፍቲኔት ፕሮግራም ተጠቃሚዎች ናቸው። 600 ሺህ የለድራሽ እርዳታ ወን ሪሊፍ ብለን የምንጠራውና 110 ሺህ ደግሞ ቀደም ሲል ከተለያዩ የሀገሪቱ ክፍሎች ቀደም ሲል በነበረው ግጭት ተፈናቅለው ክልል ላይ የሚገኙ ናቸው። የነን ስንደምር 1.8 ይመጣል። ወደ 700 ሺህ ተጨማሪ ሰዎች ሊኖሩ ይችላሉ የሚል ግምት ወስደን በአሁን ሰዓት ለ2.5 ሚሊዮን ዜጎቻችን የእርዳታ አቅርቦት ለማካሄድ በቂ ዝግጅት አድርገናል። በትግራይ ክልል እስከ ወረዳ ድረስ ባሉ 92 በሚሆኑ የምግብ ማሰራጫ ማዕከላት እየተካሄደ ያለውን ድጋፍ በአፋጣኝ ለማድረስም እየተሰራ ስለመሆኑ ኮሚሽነሩ ገልጸዋል። እስካሁን ባለው በአቅርቦት ረገድ በሰፕላይ ሳይድ 311526 ኩንታል ነው ለክልሉ የቀረበው። በዋናነት ይሄ 311526 ያልኩት ከ2.5 ሚሊዮን በላይ ዜጎቻችን መመገብ የሚችል ነው። ለዚህ በአቅርቦት ረገድ ክፍተት የለብንም ነው። በአሁን ሰዓት በክልል ከ20 መኪኖች በላይ የጭነት መኪናዎች ከ20 በላይ የእርዳታ አቅርቦቱን ወቅድም በጠቀስኳቸው ሳይቶች እያደረሱ ይገኛሉ። በተለይ በትግራይ ክልል ህጻናት፣ ነፍሰ ጡር እናቶች፣ አረጋውያንና አካል ጉዳተኞችን ተደራሽ ለማድረግ ከኤፌሪ አየር ኃይል ጋር በመነጋገር የአልሚ ምግቦችና የመድኃኒት አቅርቦት እየተሰራ ስለመሆኑ የገለጹት ኮሚሽነሩ ከአጋር አካላት ጋር በጥምረት በክላስተር እየተሰራ ቢሆንም ከተለያዩ አካላት የሰብአዊ ድጋፍን አስመልክቶ የሚወጡ አሃዛዊ መረጃዎች ጋር በተያያዘ በመንግስት ያልተረጋገጠ ስለመሆኑም ኮሚሽነሩ ገልጸዋል። ብዙ ጊዜ አሁን ቁጥሮች ይወጣሉ። 4.5 ሚሊዮን ነው የሚል ቁጥር ይወጣል። 100 ሺህ ሰው ይራባል፣ 2.3 ሚሊዮን ህጻናት እርዳታ ይፈልጋሉ የሚባሉ ነገሮች አሉ። እነዚህ እንግዲህ ግልጽነት የሚፈልጉ ናቸው። የመንግስት ውቅና ኖሮት አጋር አካላትም ተስማምተው ነው ቁጥር የሚወጣው። ስለዚህ 4.5 ሚሊዮን የሚባለው የፌደራል መንግስት አላጸደቀውም። በቤንሻንጉል ጉምዝ ክልል ከመተከል ዞን የተፈናቀሉ 97000 የሚጠጉ ዜጎች ምግብና ምግብ ነክ ያልሆኑ ድጋፎችን ለማድረስ እየተሰራ ስለመሆኑም ኮሚሽነሩ ገልጸዋል። ህዳርና ታህሳስ ወር 2013 ዓመተ ምህረት ላይ ወደ 97613 ሰዎች ናቸው የተፈናቀሉት። 97613 ሰዎች እንግዲህ መተከል ዞን ላይ ነው። ይሄ እርዳታን በተመለከተ 51408 ኩንታል ምግብ ነክ በመለበት ሰዓት የዱቄት እንደዚሁም አልሚ ምግብ እና በቆሎ እና ሌሎች አስፈላጊ ነገሮች አቅርበናል። በምግብ ነክ ባልሆኑ ረገድ ደግሞ በቁጥር 281480 አልባሳትን ጨምሮ የኩቺና የኪችን ማቴሪያልስ እነዚህ የማብሰያ ቁሳቁሶች እንዲቀርቡ ተደርጓል። የሰብአዊ ድጋፍ የሚያስፈልጋቸው ዜጎችን ለመድረስ እየተሰራ ያለው ስራ በተጠናከረ ሁኔታ እንደሚቀጥልም ኮሚሽነሩ ገልጸዋል።